የታላቁ ወንዝ ምንጭ የምስራቅ አፍሪካ የውሃ ገንቦ የጥቁር ህዝቦች ትምክህት በታላላቅ ሃይማኖቶች የተጠቀሰች የዓለም ስልጣኔ ግንባር ቀደም መገኛ የራሷን ዘመን የቀመረች የስነ ጽህፈትና ፊደል ጥበብ ያላት በጥበብ የተፈተለ ታሪክ በጀግንነት የታጠረ ሉዓላዊነት በፈጣሪ እጅ የተሳለ የተፈጥሮ መልክዓ ምድራዊ ውበት በተስፋ የለመለመ ህይወት በእምነት የታጠረ ማንነት በፍቅር የተገመደ ጽኑ አንድነት ያላት ሀገር ኢትዮጵያ። ትላንት ብዙ የወረራ የፍትህና የሉዓላዊነት ውጊያዎችን በተለያዩ ቦታዎች ተፋልመናል። ዛሬ ከሁሉም ጠላቶች የከፋው ጠላት ድህነት ወሮናል። ይህን ወረራ ማሸነፍ ለምን አቃተን? ክንዳችን ለምን ዛለ? ትብብራችን ለምን ተንኮታኮተ? ይህን በሽታ የሆነ የሐሳብና የኢኮኖሚ ድህነት መቀልበስስ ለምን ይሆን የከበደን? ኢትዮጵያ መሻቷ አንድ ነገር ነው፣ ማደግ ትፈልጋለች። ልመና ሰለችን፣ የሰው ፊት የሰው ደጅ መጥናት ሰለችን። 100 ሚሊዮን 70% ብሬን ያለው ወጣት ተሸክመን ስንዴ መለመን መቆም አለበት። ምን ፈልገው ልመናን ማቆም ነው። በፍጹም ማንንም የመጉዳት ፍላጎትም ታሪክም የለም። በታሪካችን እንኳን ጎረቤት ማንንም ለመጉዳት ኢትዮጵያ ተነስታ አታውቅም። ኢትዮጵያ ውስጥ ከ50 ሚሊዮን በላይ ህዝብ የኤሌክትሪክ ላይት አያገኝም። በ21ኛው ክፍለ ዘመን አሁንም በኩራዝ ይጠቀማል። ዛሬም የኢትዮጵያ እናቶች ወገባቸው እስኪጎብጥ ለማመን የሚከብድ እንጨት ተሸክመው ልጆች ያስተምራሉ። እኛ ወገባችን የእናቶቻችን ወገብ አይጉበጥ፣ ኤሌክትሪክ ላይት እናገኝ ማለት ቤዚክ መብት እንጂ ሌሎች መጉዳት አይደለም። የግብፅ ወንድሞቻችን ከ98% በላይ ኤሌክትሪክ ላይት ያገኛሉ። እናንተ ማገዶ መሸከም ሲወርድ ሲዋረድ የወረሳችሁት ነው። ንጹህ መጠጥ ውሃ አያስፈልጋችሁም፣ ኤሌክትሪክ አያስፈልጋችሁም የሚለን ኃይል ደግሞ ለመቀበል ትንሽ እንቸገራለን። ይሄ መሻቷ ደግሞ የሚያስቆመው ኃይልና የሚከላከል ኃይል ካለ ትርጉም የለውም ለእኛ መኖርም አለመኖርም። በ21ኛ ክፍለ ዘመን ያን የሚያክል ማገዶ የተሸከመች የምትሄድ እናት ከማየት በላይ ውርደትም ሞትም የለም። የኃይል አቅርቦት ችግር የገጠሪቱ ኢትዮጵያ ችግር ብቻ አይደለም። ከአፍሪቃ መዲና አዲስ አበባ መሃል ፒያሳ በአራቱም አቅጣጫ 10 እና 15 ኪሎ ሜትር ላይ የኤሌክትሪክ አቅርቦት የሌላቸው መኖሪያዎችን ማየት አይገርምም አይደንቅም። ከከተማ በራቅን ቁጥር ትንሿን የአምፖል መብራት ማየት የማይታሰብ ይሆናል። ይቺ እናት በተለምዶ ኮተቤ ተብሎ የሚጠራው አካባቢ ትኖራለች። መንደሩ የከተማው አካል ነው። ከመዲናዋ መሃል ከተማ ያለው ርቀት በጣት የሚቆጠር ነው። ዳሩ ግን ማዕዱን ለማዘጋጀት የከብት ዳሪ፣ ከጫካ የተለቀመ ቅጠላቅጠል፣ የወዳደቀ ላስቲክ፣ የዛፍ ግንድ ለማገዶነት ትጠቀማለች። ኪነዋማ አባይ ጉተማ ጅራ አማ ኢብሳንስ ቢሻን ኑ ጉተማ ጅራ ኢብሳንስ ኑ ፋ ጅራ ኑ ፍሬ ደቀቡ ባቱ ይጆለን ተኛ ይጆለን ይጆለ ተኛ ይተጠቀምተ አማ አባይ ኑ ገደበሜ ጅራ ዋቀዮ ገለቶም ፈቻ ጅራ። ይህ የሚሆነው ከአፍሪቃ ህብረት በሰሜን ምስራቅ አቅጣጫ በጥቂት ኪሎ ሜትር ርቀት በሚገኝ መንደር ነው። ከከተማው እጅግ የራቁት መንደሮች የኤሌክትሪክ ብርሃን ለማየት ለቀናት በእግራቸው መጓዝ ይጠበቅባቸዋል። ምናልባትም በደረሱበት መንደር በፈረቃ ምክንያት የኤሌክትሪክ ኃይል ተቋርጦ ይሆናል። ኢትዮጵያ በኃይል እጥረት ምክንያት ከዘመናዊው ዓለም ልትጋራቸው የሚገቡ ድሎችን ህዝቦቿ ያጣሉ። Oh.
ከዚህ ምን ያልርቃል ማማ ውሃ መቅዳው ውሃ መቅዳው እንደው በአንድ 30 ደቂቃ ፈጃ ከርቱስ ነው እንታ ፈጃ በላይ ተስብሳት ግን አስፈራው እንዴ አስራ ሁለት ሰዓት ላይ ቢከኝ ያው 12 አይደለም ማረ ተነጋቱ ታንዲ አረ ያው ሊነጋ ሲል ፈዲው በሁለት ሰዓት ወረፋ ለብቻ ነው የሚከደው ወይስ ተጠራርቶ ነው ለብቻ የሚከስ ችግር የለም ችግር የለም አዎ ሆዲ ሆዲ ዘው ይጠራቀም ወረፋ ወረፋ የብዙ ልጆቻችን ድካም ነው ወፍቱ እው ከዚህ የሚያርፉበት ለነገቱ ድግያንስ እንኳን የተሻለ ነገር ለማሻገር ከዚህ ውስጥ ለመላቀቅ ይሄ ተረት የሚሆንበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። በየአመቱ ነው እንግዲህ የሚያዋጡት ከዚህ ጉልበታቸው ቀንሰው ከእህላቸው ቀንሰው አባይን ለመገደብ በየአመቱ ሲያዋጡ ነው ያሉት። አባይ ተገድቦ ይቀር ይህ የህልውና ጉዳይ ነው። ይቅርስ ይሆናል ማለት ነው። ይቅርስ ይሆናል። ለተለት ሁሉ ጊዜ እንደዚህ ነው የሚኖሩት። ይፈልጣሉ መብራት የላቸውም ኤሌክትሪክ የላቸውም እጅግ በጣም አድካሚ የሚመስል ነገር ይመስላል እስኪ ወደ ፈለጣው እንገባለን አማ ግባ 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 ማሜ አዙርማ እሱ እንዳለው ጥንታዊው የሰው ልጅ ለግልጋሎት ያዋላቸው የኃይል ቁሳቁሶች ዛሬም ጥቅም ላይ ይውላሉ። ይህ የሚሆነው አባይ በደጃፋቸው ከቀያቸው መንጭቶ ያለ ጥቅም እየፈሰሰ ነው። መብራት ቢኖር ኖሮ ለምሳሌ እንጨት ከመስቸገም ጭስ ከመበላት ጎግ ከመቀጣጠል እናወጣ ነበር። ልጆቻችን ቤትና ምሽት አድርገው በኩራዝ ያጠናሉ። አባይ ቢገደብ ኖሮ እኛም ለኤሌክትሪክ ምድጃ እንበቃ ነበር። ልጆቻችን በቂ ትምህርት ማግኘት ፍላጎት ኖራቸው ነበር። አባይ ቢገደብ ኖሮ ግን ለመብራት መቃና በመብራት ያጠኑ ነበር። ለአንድ ህዝብ ህልውና የዕለት አቅርቦት ወይም የመሰረታዊ ፍላጎት መሟላት ወሳኝ ነው። ይህ ከሌለ የግልም ሆነ የጋራ ህልውና የለም። የመሰረታዊ ፍላጎት አለመሟላት ዜጋ ሀገሩን እየጣለ የተሻለ ፍለጋ እንዲሰደድ ያደርገዋል። መሰደድ ያልቻለውም በችግር ተቆራምዶ እድሜውን ይገፋል። ለምን ያልሳት ትጓዣለሽ ይህንን ይዘሽ? ሮቶና አንድ ሰዓት አረመቀረ ተኩል ቅርብ ከሆነ ተኩል ሰዓት ለምን ለማገዶነት ነው የሚያገለግለው? ይሄ መብራት አለ በሰፈራችሁ አካባቢያችሁ ላይ? መብራት ገና አልተለቀቀም እንጂ ተተክሏል። ህልውና ሳይረጋገጥ እድገት ብሎ ነገር የለም። እድገት የሚታሰበው ህልውና መሰረት ሲይዝ ነው። ለአንድ ሀገር ዘላቂ እድገት ኃይል ወይም ኤነርጂ የማይተካ ሚና አለው። የወርልድ ባንክ ሪፖርት ከሰሃራ በታችና በደቡብ ኤዥያ የሚገኘው ከአንድ ቢሊዮን በላይ ህዝብ ያለ መብራት ሌሊቱን እንደሚያሳልፍ ያሳያል። በኃይል ማጣት ምክንያት የጤና፣ የትምህርት፣ የቴሌኮም አገልግሎት፣ የምግብ ዋስትናና ድህነትን የመቀነስ አቅም ወደ ዜሮ ይወርዳል። ይኸው የዓለም ባንክ ሪፖርት ለኃይል አቅርቦቱ እንቅፋት የሆነው ምንድነው ብሎ ይጠይቃል። የቦታዎቹ በገጠራማ ቦታ መገኘትና ድህነት ወይም ሁለቱ ምክንያት ሊሆን ይችላል ይላል። ይሁንና አባይ 37 ከመቶ በሚሆነው የኢትዮጵያ ህዝብ ደጃፍ ላይ ባርምሞ ያልፋል። የኃይል ጥረቱ ምክንያት ወንዙ ጥቅም ላይ ባለመዋሉ የመጣ ነው። ከዚህ ወንዝ ቀይሶ ወደ ቤት የኃይል አቅርቦት መዘርጋት ወንጀል አይደለም። የህግ የተፈጥሮ ተጠያቂነትን አያመጣም። እኔ ኢትዮጵያዊ ነኝ። ግድቡ የኢትዮጵያዊ ነው። ስለዚህ ከማገኛት ከ20
ካለኝ ከሚኖረኝም ታሳቢ አድርጌ አስዋጽኦ ማድረግ ይኖርብኛል ብዬ አስባለሁ። ነገ ጧት መጠቀምበትን ልጆቼም የልጅ ልጆቼም ሊኖሩ የሚችሉበትን አገር የመገንባት ኃላፊነት እኔ እጄ ላይ ነው ያለው። እዚህ ቦታ ላይ አሁን ካላደረግነው መቼ? ይሄ ኃላፊነት ደግሞ የተሰጠው ለኛ ስለሆነ እኛ ካላደረግነው ደግሞ ማን ሊያደርገው ይችላል? የውጭ አካል መጥቶ በእርዳታ ብቻ አገራችን ልትለመልማት ይችላል። ባይሚ የፕሮብ ዞንዞች አሉ። እዚህ ደግሞ ነው የምኖርበት አካባቢ ላይ አምስት ወንዞች አንድ ላይ ተገናኝተው አባይን እንደሚገፍሩ አቃለው። አገራችን የምትለወጥበት ባባይ ግድም። ይሄንን በጣም እናምናለን። ምክንያቱም አንደኛ ማብራት ሙሉ በሙሉ እናገኛለን። ቴክኖሎጂ ይስፋፋል። ገጠሩም ከተማው አይቸገርም። እኛ ማገዶ የገጠሩ ሰው ደን እየጨፈጨፈ የሚቸገረው ነገር ይቆማል። አባ በ608 ኪሎ ሜትር ላይ የሚገኝ የአባይ ገባር ነው። መነሻው ከኦሮሚያ ክልል ካሉ ወንዞች ነው። እና እንግዲህ አንዱና ትልቁ ገባር ወንዝ ይሄ ነው።